ሰላም እንዴት ናችሁ? ሁላችሁም ደህና እንደሆናችሁ ተስፋ አደርጋለሁ። ዛሬም ተመልሼ መጥቻለሁ። ዛሬ ቆንጆ የሙዝ ኬክ እንሰራለን ማለት ነው። መጀመሪያ ጊዜ ወደ ሶሬቱ የመጣችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ይሄንን ቪዲዮ ከወደዳችሁ ላይክ አድርጉ። ላይክ ሳታደርጉ እንዳትወጡ። እንደሁም ደግሞ ለጓደኞቻችሁ ሼር አድርጉ። የተጠቀምኳቸው ነገሮች እዚህ ስክሪኑ ላይ ጽፍላችኋለሁ። ይሄንን ቪዲዮ ትወዱታላችሁ። እስከ መጨረሻ ቪዲዮ ከኔ ጋር ሁኑ። እንዳያችሁት ኬካችን እዚህ ጋር ደርሷል። ቅቤ ከባለው በኋላ ላይ እንዳይዝብኝ ማለት ነው። ኬካችን በዚህ መልኩ በስሎ ወጥቷል እና እናንተም ትወዱታላችሁ። እኔ በጣም ወድጄዋለሁ። በጣም ቆንጆ ነው። ሞክራችሁ ከወደዳችሁ መታችሁ አስተያየታችሁን ጻፉልኝ። ውስጡ በጣም ፍርፍር ብሎ በጣም ለስላሳ ነው። እንደዚህ እንደምታዩት አይደለም። በጣም ቆንጆ ነው። የዛሬ ቪዲዮ ይሄንን ይመስላል።
እንደምትወዱት ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው፣ ደህና ሁኑልኝ።